ምንም ችግር የለውም አብረን እንሄዳለን እሺ አንካራ ይዤሽ እሄዳለሁ እሺ እኔም ደስ ይለኛል አሁን ማስራ ስለሌለኝ ምንም ችግር የለብኝም ግን እንዴት በድንገት እንደዚህ አባረሩሽ እንዳልኩ ነው ገንዘብ ጨምሩልኝ ብዬ ስጠይቅ ገጸ ባህሪዬን ገለው አባረሩ የኔ ምስኪን የምሬን ነው ቶልጋ በጣም ሰልችቶኛል ከዚህ በላይ መጨናነቅ አልፈልግም አውቃለሁ ይገባኛል የምሬን ነው ቶልጋ ከዚህ ርቀን እንሂድ ወደ አንካራ ሳይሆን ማንም የማያውቀው ከተማ እንሂድ እባክህ አሁን ስሜትሽ ስለተበታተነ ነው ትንሽ ጊዜ ስጪው ሁሉም ይስተካከላል እባክህ እውነቴን ነው ቶልጋ ኤዳ ወዴትም ብትሄጂ ራስሽን ይዘሽ ነው የምትሄጂ መሸሽ መፍትሄ ሆኖ አያውቅም እመኝ አብረን ሆነን እንወጣዋለን እወድሻለሁ ይሄ ምንድን ነው እኔ እንደማፈቅርሽ አታውቂም እንደዛ አይነት ነገር የለም ታዲያ ለምንድን ነው ከኔ የምትሸሺው ምናልባት ዝግጁ ላልሆን እችላለሁ ሌላው ደግሞ ምናልባት የራሴ ህጎች ያሉኝ ሴት ልሆን እችላለሁ ቶልጋ አንቺን እንደ ሌሎች ሴቶች አላይሽም እኔ በጭራሽ እንደዚህ አይነት ሰው አይደለሁም እና ምን ይመስላል አንቺን ከመፈለግ ውጭ ሌላ ምን ነገር አለ ሁላችሁም በውስጣችሁ አንድ አይነት ስሜት ነው ያለው አሁን ከምሰራበት ስራ ተባረሬ በጣም ከፍቶኛል እንደዚህ እየተለማመጥከኝ ያለው መልስ ስላልሰጠው ነው አይደል ለዛ ነው እየተለማመጥኩሽ አይደል ኤዳ አንቺን መሳም ብቻ ነው የፈለኩት አንቺ ሳትመልሽ ሊስት ቀሪ በጣም ተሰምቶኝ ነበር እንደዛ ነው የምታስበው ቶልጋ ቆይ ልትስመኝ ስትፈልግ እምቢ ስላልኩ ነው እንደዚህ አይነት መጥፎ ስሜት የተሰማ ያንተና የኔ ችግሮች የተለያዩ ናቸው ምንም ችግር የለብኝም ኤዳ አልተረዳውሽም ማለት ነው ያለመረዳት ጉዳይ አይደለም የምትፈልገው እሱን ነው አይደል ከኔ ጋር መተኛት አይ አዎ ግን ካንቺ ጋር መተኛት ፈልጋለሁ ግን ከቤት ይወጣልኝ አልፈልግህም ኤዳ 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 አልገባሽም እባክሽ ስሚኝሽ ይቅርታ አድርጊልኝ ኤዳ ይቅርታ እባክሽን አድምጪኝ በሩን ክፈችልኝና እናውራ